ምክንያት? እሺ ምንድነ? ያየራጋንት ዛር ያየራጋንት ናዛር ስንት አመቷ ነው? እኔ እሷ 11 11 አመቷ ነው? አዎ። ያየራጋንት ከገባ ስንት አመት ነው? አረ አመታን ሞላኝም አመታን ሞላኝ። ዛሩ ከናት ነው ከአባት የመጣው? ዛር ከአባት በኩል ከአያት ማለት ነው። ከአባት በኩል ነው ግን ከአያት ከአያቱ። አዎ ከአያቱ ከአባቱ አባት። ማን ትባላለህ ዛሩ? ማን ነው ስምህ? ዛር ሰይጣን። ዛር ሰይጣን። ምን ነበር የተገበረልህ? ብዙ የፈለግኩትን ነገር ይገበርልኛል። የፈለግኩት ለምን ያስካት እንዴ? ዘሬን ለማስቀጠል ነው። ሰው ልጄን ለማስቀጠል ዘና ፈታ ብዬ ለመቀመጥ ዘና ፈታ ብዬ ለመቀመጥ ነበር። ግን እቺ ቤተሰቦቿ እንዳሉ ወይኒ 8 ዓመት እኮ አስተኝቻቸዋለሁ። በቃ 8 ዓመት ሙሉ አባቷ በቃ የኔ እንዳለ ነው ያደረኳቸው። 8 ዓመት ሙሉ ጭንቅላቱን ደፍኜው ይጸልይ ነበር፣ ይሰግድ ነበር። ወይኔ የፈለገው ነገር እኮ ይደረግለት ነበር። ይመጣል፣ ከዛ በኋላ ይጠይቃል፣ ከዛን ይደረግለታል፣ ይደረግለት ነበር። ከዛን በቃ 8 ዓመት 8 ዓመት የኔው አደረኩት። የራሱ ምን አደረግካት? ሷሪ ምን አደረግካት? ጣቷን አጠመምኩት። ጣቷን አጠመምኩት እንዴ? አጣመንኩት አለ። እንዴት ነው የምፈታው? እንዲሁን ጣፋ እንዲህ ነው ያጣመምኩት። ሌላ ምን ታደርጋለህ? ሌላ የፈለኩትን አደርጋታለሁ። በቃ ግን መጸለይ ጀመረች። መቼ ጀመረች መጸለይ? አንድ አመት ሙላቸው አንድ አመት። አሁን በመቅጠቃ ተቀጠቅጣለች። ቀላል ትቀጠቅጠኛለች። እንዲ በዚህ ሳምንት እንኳን እኮ 1820 ነው የሰገደችብኝ። እሷ እየቆጠረች ነው የሰገደችው። ትቆጥራለች ስትሰግድ። ስላሴ ስንት ቃጤ ስገት ነው? አንተ ነው የምቆጥረው? እሷ ነው የምቆጥረው? እኔም እሷ የምንቆጥራለን አብረን አብራችሁ። እሺ እሷ ስትሰግድ አንተ ምን ታደርጋለህ? እኔ ምን አደርጋለሁ? እዛው ታስሬ አለ የሚያስራት አለ የሚያስርኝ አለ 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 የሚያስርኝ። ደህና አድርጉኝ። ምን ነበር አላማ ዛር እሷ ላይ? አላሜ እኔ ከትምህርቷ ላደናቅፋት ነበረ፣ ደደብ ላረጋት ነበረ፣ ጁጃ ላረጋት ነበረ። ኧረ ብዙ ነው። ኧረ እኔ ብዙ ነበረ እቅዴ። ደችና መኪና ስር ሲራ መንፈስ እኛን ለመያዝ ዊ ህፃን ነው ምንም አያውቅምና አልያዘው። ምን ያደርግልኛል? ይሄ ገና ህፃን ነው፣ ገና ህፃን ነች። ምን ታደርግልኛለች? አይልም። ዋጋውን ያውቃላ። አሳድጎ የት ማድረስ እንዳለበት ስለሚያውቅ በደንብ ከልጅነት ጀምሮ ነው የሚይዘው። ከሽማግሌ ከሚያዝ ወጣት ከሚያዝ ልጅ የሚያዝ ለሱ በጣም ትልቅ ጥቅም አለው። እኛ ከህፃነታችን ጀምሮ እኮ ስለያዘን ነው እንግዲህ ይኸው አድገን አብሮ ያደገው መንፈስ እየታገልን ውጣ አትውጣ ገና ውጊያ ላይ የገባ ነው። ለዛ ነው አብሮን ስራ አደገ ቶሎ እንግዲህ አድጎ አብሮን ስራ አደገ ነው አሁን ገና ውጊያ የጀመር ነው። በልጅነታችንማ እንደዚህ ቤተሰቦቻችን እንዲላቀቅ መንፈሱ ቢያስጠምቁን እንዲህ መንፈስ መገሰጽ የሚችሉ ጸጋ ወዳላቸው አባቶች ወላጆቻችን ቢወስዱን ነፃ ሆነን እናድግ ነበረ። ጸሎት የሚያስተምረን ስግደት የሚያስተምረን እንዲህ ጠላትን መቀጥቀጥ የሚያስተምረን ብናቅ እንዲህ ተበልተን አናድግም ነበረ። አሁን ተበልተን ያደግነው ለምንድን ነው? ከልጅነታችን ጀምሮ ስለተለከፍን ነው። ዛሩ ለክፎናል፣ አይነጥለው ለክፎናል፣ ቡዳው ለክፎናል፣ መተቱ ለክፎናል። አሁን እነዚህ ልጆች እጅግ በጣም እድለኞች ናቸው፣ በጣም እድለኞች ናቸው። ቢያንስ አሁን ይዛ ከዚህ በኋላ ዛሬ ተቆረጠ በቃ ከዚህ በኋላ አይኖርም። ዛር የሚባል እሷ ጋር አይኖርም። በሰላም ትኖረ ከዛር ተላቃ ትኖራለች። ዛር ደግሞ አንዴ ከወጣ ወጣ ነው። እንደ መተት አይታደስ ምዳመን እድሳት ምናምን የለውም። ዛር ከወጣ ወጣ ነው። ቢያንስ እሷ ሰላም ሆና ትኖራለች። ህይወቷ ያጨልም ነበር። እሱ አላማው ተቀምጦ ወደፊት እሷ ምን ያደርጋት እንደፈለገ አላማ አለው። አላማ መር የሆነ እንቅስቃሴን የሚያደርገው መንፈስ። እኛ ግን አላማ የሆነ ህይወት የለንም። አላማ ቢሶች ነን።
አላማ ቢስ ስለሆነ የሌላውን አላማ ለማሰናከል አላማውን ስበረው ያሉ መተት እንልካለን። ዛሩና ነክሳለን። ዛሩን እንልካለን ወደ ሰው የሰውን ህይወት ለማጨለም። ከዚህ እንዲህ በግጭነታቸው ሲላቀቁ እጅግ በጣም ደስ ይላል። በዚህ ነው እኮ እግዚአብሔር የምናመሰግነው። የነገ ትውልድ እየዳነ ስለሆነ እግዚአብሔር እናመሰግናለን። አሁን ብዙ ህጻናት እዚህ ጉባኤ ላይ እየተጠመቁ ነው፣ እየዳኑ ናቸው፣ ግን ገና ናቸው። እናንተ ትመጣለች፣ ልጆቻችሁስ? ልጆቻችሁን አታመጡም እንዴ? ልጆቻችሁ መዳን የለባቸው? ልጆቻችሁ መንፈስ የለባችሁም ብላችሁ ነው እንዴ የምታስቡት? ያው እውነታ እኮ ይሄ ነው። ከጸለየው ሲሰግዱ ሲቀጠቀጡ ታይወታላችሁ፣ ሲጮሆ ላይ ታይወታላችሁ። ሲቀጠቀጥ እኮ ነው የሚወጣው። ከዚህ ግጅ ኃይል ወጣት ኃይል አዛውንት ኃይል ቀይ ኃይል ጥቁር ኃይል የተማረ ኃይል ያልተማረ መሀይም ነው ኃይል ሀብታም ነው ኃይል ድሀ ነው ኃይል ባለበት ደረጃ መንፈስ ማንኛውንም ሰው ይዛል። በተለይ ደግሞ ግጆችን፣ በተለይ ደግሞ ታዳጊዎችን ራሱ መልምሏቸው አሰልጥኗቸው ለጥፋት ያሰማራቸዋል። አሁን እኮ አገሪቷን እያወደማት ያሉት እኮ በግጅነታቸው ጀምሮ አብሮ ያደገው መንፈስ ነው። እንዴት ማውደም እንዳለባቸው መንፈሱ አሰልጥኖ የላካቸው ያሳደጋቸው ሰዎች ነው አሁን ሀገር እያወደሙ ያሉት፣ ቤተ ክርስቲያን እያቃጠሉ ያሉት። ጽንስን እየቀደዱ የእናትን ሆድ እያወረዱ ያሉት እንዲህ አይነት ግፍ ሰዎችን እየዘቀዘቁ ያሉት መንፈሱ እንዲህ አይምሯቸውን ዘግዝቆ ያሳደጋቸው ሰዎች ናቸው። በመንፈስ ትውልዱ የተያዘው ገና ከልጅነቱ ነው። ከልጅነታችን ጀምሮ ገና በማለዳ ስለተያዝን አሁን አድገን ደንዝዘናል፣ ፈዘናል፣ አይገባንም። ስለዚህ ልቀቀኝ አትልቀቀኝ ገና ትግል የምናደርገው ገና ብዙ ውጊያ የምናደርገው አብሮን ስራ አደገ ነው አብሮን ስራ አደገ ነው። ይህ እንደዚህ አይነት ትውልድ ደግሞ የታደለ ነው። አያችሁ፣ ነፃ ሆነው የሚያድግ በቃ እግዚአብሔር ነፃ ሁኝ ነፃ ሁን ሲላቸው ነው። የነገውን ትውልድ እግዚአብሔር ሊያድን ሲፈልግ ነው እኛ የተነሳ ነው። የነገው ትውልድ የነገቷ ኢትዮጵያ እንድትድን ነው እግዚአብሔር እኮ በእኛ ውስጥ እየሰራ ያለው። በቃ እግዚአብሔር እንዳልተወን ይቅር እንዳለን እንደተመለሰ ወደ እኛ አለማወቃችንና መተላለፋችንና በደላችን ይቅር እንዳለ ንስሐ ስንገባ እንደዚህ ይገስጽልናል። እኛንም የእኛን መንፈስ ይገስጻል፣ የልጆቻችንን መንፈስ ይገስጻል። ከዚህ ትውልድ ነፃ ሆኖ ማደግና መኖር አለበት። የነገው ትውልድ መዳን አለበት። እኛ እንኳን ከተበላን በእኛ መቆም አለበት። እንዳይን መበላት በዛ የዛ መንፈስ እኛ ጋር መቆም አለበት። ነገ ልጆቻችን የዛ መተላለፍ የለበትም። እንዲህ አይነት መንፈስ አድቃቂ መንፈስ መተላለፍ የለበትም። ለልጆቻችን ጽድቅን ነው ማስተላለፍ ያለብን። ጽድቅ መልካም ብንሆን እኮ የምንጸል የምንሰግድ ብንሆን የምንወላቸው ልጆች የሚተላለፍ ከኛ የሚተላለፍላቸው ጽድቅ ነው፣ በረከት ነው፣ ረድኤት ነው የሚተላለፉ። ችግሩ እኛ ከወላጆቻችን ይህን አልተቀበልንም። የተቀበልነው ዛሩን ነው፣ የተቀበልነው አይነ ጥላው ነው። አብሮ ተወለደ፣ በቃ አደገ፣ ምን ይደረግ። ስለዚህ እንታገላለን። ገና ለማስለቀቅ ሁሉም ስለተበላ ለማስለቀቅ የሁሉ ትውልድ ለማስለቀቅ ገና ውጊያ ይጠበቅብናል። ብዙ ድካም አለው፣ ብዙ ልፋት አለው። እንደሚታየው አይደለም። ዝም ብሎ እዚህ ጋር መጥቶ በቃ ውጣ ተብሎ እንደወጣው አይደለም። ይህ እንዲወጣ ብዙ ድካምና ልፋት ታይቶ ነው። ዛሬ ዝም ብሎ እንደምናነሳው ከላያችን እንደምናነሳው አዋራ እንደምናጋግፈው አዋራ አይደለም። ከአዋራነት አልፎ ጭቃ ሆኗል። ከጭቃነት አልፎ እኛ ጋር ቆዳ ሆኗል። ስለዚህ ይህን ሁሉ አራግፎ አስለቅቆ አዲስ ሰው አዲስ ማንነት መስጠት በጣም ብዙ ድካም ይጠይቃል፣ ብዙ መንፈሳዊ ውጊያ ይጠይቃል ማለት ነው። ዛር አብሮ ስለሚያድግ ነፍስን ስለሚዋድ ከዚህ ማስለቀቅ ከእናንተም ትጋት ብዙ ይጠይቃል። ቢያንስ እንኳን ሌላው ይቅርና 50% እንኳን እስኪ ቀጥቅጡት። 50% ሌላው ይቅርና 50% ቀጥቅጡት። ግድ የለም እናንተ ዚኑ 50% በጸበል በዚህ በፍተሻ እንዲህ በመቁጠር የተቀጠቀጠ 50% እንዲልና ይወጣል። ግን እስኪ 50%ቷን እንኳን ቤት ቀጥቅጡ። 50% ከቀጠቀጣችሁ ችግር የለም ይለቃል። ግን 50% እንዴት ተቀጠቅጡ ታጋችሁ ነው። ማታ ፊልም የተባለ የተተኛ እንትን አንድ ቀን መዝሙር ነው፣ ጠዋት መዝሙር፣ ከሰዓት ዘፈን እየተባለ ሳንለይ ከክፉ ነገሩ ምቀኞች ሆነ ሳንዋደድ ሳንፋቅር። እኛ እኮ በጣም ችግራችን ምንድን ነው? መዋደድን እንደ ኃጢአት የቆጠርን ትውልዶች ነን። መፋቀርን ፍቅርን እንደ ኃጢአት የቆጠርን፣ ጥላቻና ዘረኝነት ደግሞ እንደ ጽድቅ የቆጠርን። በቃ ምንም አይመስልም። ዘረኝነት እንዲህ ሀገር ተስፋፍቶ ትውልድን እያጠፋ
ዘረኝነት ኃጢአታን መሰለን፣ ጽድቅን የመሰለን መሰለኝ። ኦሮሞነ፣ ትግሬነ፣ አማራነ፣ አንተ ጉራጌነ ምናምን ተባብሎ መለያየቱ እንደ ጽድቅ ቆጥረነዋል። እግዚአብሔር በእሱ የሚጠይቀን አልመሰለንም። ስንዋደድ ደግሞ ኃጢአት ይመስለናል። ፍቅር ኃጢአት ይመስለናል። ፍቅር እግዚአብሔር ነው። ፍቅር አጋንንት አይደለም። ፍቅር ዛራ አይደለም። ፍቅር አይነጥላ ቡዳ መተት አይደለም። ፍቅር እግዚአብሔርና እግዚአብሔር ብቻ ነው። የፍቅር ልብ ያለው ሰው እግዚአብሔርን ይወዳል። እግዚአብሔር በውስጡ አለ ማለት ነው። ፍቅርን ሌሎች የሚያካፍል ሌሎችን የሚወድ ሰው እግዚአብሔር በውስጡ አለ ማለት ነው። እግዚአብሔር ከእርሱ ጋር ነው ማለት ነው። ስለዚህ እንዲህ አይነት ልብ ያጠፋብን ያው አብሮ ያደገው መንፈስ ነው። አብሮን አድጎን መከራችን እየበላን ያለ ነው። እግዚአብሔር ይማረን። በሽ ተዘጋጅ ተዘጋጅ ተዘጋጅ። ቶሎ ቶሎ ትማራለች። ተማሪነች። ስንተኛ ክፍል ነች? አራተኛ ክፍል። አራተኛ ክፍል። አዎ። ትዘምር ነበር፣ ቤተክርስቲያን ታገለግል ነበር። ሰንበት ትምህርት ቤት አስቆማታ? አሁንም አለች። አቁማለች። የወዷት ነበር። ግጥም ትጽፍ ነበረ። ከመጽሐፍ ላይም ግጥም ትጽፍ ነበረ። አስቆምካት? አዎ። ለምን? በቃ እንዴ እኛ ግን በቃ ትቆርብ ነበር። አዎ ትቆርባለች። አሁን ድረስ ትቆርባለች። ዛሬ እኮ ሶስተኛ ጊዜያችን ነው እዚህ ስንመጣ። ሶስተኛ ጊዜያችን እኮ እዚህ ስንመጣ። በቃ ተዘጋጅ ተዘጋ። አፍልጡ አፍልጡ። ነፍሷን ንቀቁ፣ መንፈሷን ንቀቁ፣ ስጋዋን ንቀቁ፣ ከደም ወጣ። ቶሎ ልጅነቷን ንቀቁ። ቶሎ በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም በድንግል ማርያም ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ አርሴማ ስም እኔ ዛር እኔ አይነጥላ እኔ ቡዳ እኔ እያያራጋንንት ለቀናት ወደ ሲኦል እንገባለን። በቅዱስ ሥላሴ ስም ከዛሬ ጀምሮ ልጅነቷን እድገቷን አስተሳሰቧን ለቀናል ለቀናት ወደ ሲኦል እንገባለን። በሶስት ጊዜ ጭኖጡ ቶሎ እግዚአብሔር ገሰጻችሁ። ትንሽ እሺ ነው እንዴ? አባቷ ሰላም ደህና ነህ? እንዴት ነህ? እሺ ነኝ። አይዞሽ አይዞሽ አይዞሽ። በጣም ከባድ ነው። በጣም ከባድ ነው። ጓ ቤትስ በጣም በጣም አስቸግሮናል። በጣም ይሰልባል፣ ብር ይወስዳል፣ ያነሳል። በጣም ከባድ ነው። ጓው በጣም በጣም ከባድ ነው። እናንተ ናችሁ እኮ መዋጋትም ያለባችሁ። መጸለይ ያለ መቀጠቅ የተዋጋው ነበር የመጀመሪያ። ከዛ በመሀል አስቆመኝ እኔ ራሴ። ከዛ አቆምኩ። እና ለምን ታቆማል? በቃ ምን ብቻ አንተ ተዋጋ ነው። ከዛ በኋላ እናንተ ነው ማት ጀመርኩ። ዩቲዩብን ማት ጀመርኩ። የአባ ግርማ ማት ጀመርኩ። ከዛ መሞከር አለብኝ ብዬ መቀጥቀጥ ጀመርኩ። ከዛ በኋላ አንቆ ተነስቶ ያዘኝ። እኔን አንቆ ያዘኝ። ከዛም በኋላ ቀጠቀጥኩት። በእግዚአብሔር በመድኃኒዓለም ስም ተይዣል ብዬ ግንባር ላይ ታሰራልኩት፣ ልክ እንደናንተ እንደምታደርጉት። ከዛ አረኩት። ከዛ ታሰሬ፣ ከዛ ልብ መልስ ምናምን ያልኩት ልብ መለሰልኝ። ከዛ ወደዚያ መጣሁ፣ እናንተ መፈለግ ጀመርኩ። ባለፈው ዕለት ነው በስንት ነው መጣሁት? እዚህ በሶስተኛ አራተኛ ቀኔ ነው እኔ እናንተን ፈልጌ መጣሁት እዚህ ማለት ነው፣ ከጓደኛዬ ጋር። ከዛ ይው ታዚያ። ማን ነው ስምሽ? ፍቅር። ፍቅር ተማረ። ፍቅር ተማረ። ደህና ነሽ? ስንተኛ ክፍል ነው? ስንተኛ ክፍል ነሽ? አራተኛ ክፍል። አራተኛ። ትቀጠቅጫዋለሽ? አዎ። በቃ አሁን ለቋል። እሺ እሺ። ጎበዝ። እግዚአብሔር ይባርክሽ። ቅዱስ ሥላሴ ያሳድጉሽ። ተባረክ። እሺ በቃ ጸልዩ፣ ስገዱ፣ ቀጥቅጡ። እሺ።